ሰላም ጤና ይስጥልን እንዴት ናችሁ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች ዛሬም በድጋሚ በአዲስ ቪዲዮ ተገናኝተናል በዛሬ ቪዲዮአችን ደግሞ የምናየው ክሮም ኤክስቴንሽን ላይ ለተጠቀሙት የሚገባው በጣም ጠቃሚ የሆኑ ሶፍትዌሮችን ይዤላችሁ መጥቻለሁ 10 ናቸው 10ሩንም እያንዳንዱን የምናይ ሆናል ማለት ነው እስከመጨረሻው አብራችሁን ቆዩ ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ እንዲሁም የደውል ምልክቷን መንካት እንዳትረሱ አዳዲስ ቪዲዮዎች ስንለቅ ወደናንተ ዩቲዩብ መልእክት ይልካል ማለት ነው እሺ የዛሬን ሴታፖች የምናየው እንግዲህ ክሮም ኤክስቴንሽን ላይ ነው የምንጭነው ስለ ክሮም ኤክስቴንሽን ማታቁ ካላችሁ ደግሞ ሁሉንም የምናይ ይሆናል ማለት ነው ክሮም ኤክስቴንሽን ምን እንደሆነም የምናይ ይሆናል ማለት ነው ክሮም ኤክስቴንሽን የምንላቸው ሶፍትዌሮች እንደምትመለከቱት ክሮም ብራውዘር ላይ ነው የሚጫነው ክሮም ማለት ነው እዚህ ጋር ክሮም ወይም ክራይፕቶ አለ እኔ ተመሳሳይ ነው ክሮምም ክራይፕቶም እና ክሮም ብራውዘር ላይ ከሄዳችሁ በኋላ እዚ ታች ላይ የምታዩት ጥግ ላይ ማለት ነው እዚህ ቀስተ መልከት ያለበት የምታዩት ሴታፖች ክሮም ዌብ ስቶር ላይ የሚገኙ ሴታፖች ናቸው ማለት ነው እነኚህ እንዴት ነው መጫን የምትችሉት እና በጣም በሚሊየን የሚቆጠሩ ሰዎች የሚጠቀሙት ሴታፖች ናቸው እነኚህ ሴታፖች ደግሞ እኔ መመክራችሁ እኔ የምጠቀመው ሴታፖች ለእናንተ የምናይ ሆናል ማለት ነው በመጀመሪያ ክሮም ዌብ ስቶርን የት ነው የምናገኘው የሚለውን አሳያችኋለሁ ማለት ነው ቀጥታ ወደ ብራውዘራችን ከሄድን በኋላ እዚች ጋር የሶስት ሰረዝ አለች እሷን እንነካለን እሷን ከነካን በኋላ ወደ ታች በመምጣት እዚህ ጋር ሞር ቱልስ ሚል ነገር አለ እሱ ጋር ክሊክ ስታደርጉት ወደዚህ ወደ ግራ በኩል የሚመጣው ቴብል አለ እሱ ላይ ኤክስቴንሽንስ ሚል ነገር አለ እሱን ክሊክ ስታደርጉ እንደምትመለከቱት እዚህ ጋር የምታዩ ሴታፖች በሙሉ ኢንስታል የተደረጉ ናቸው ማለት ነው ወይም ወደ ክሮም ላይ አድ ተጨማሪ እንዲመጡ የተደረጉ ሴታፖች ናቸው አሁን ይሄንን እንዴት ነው ሌላ ለምሳሌ ሌላ ሴታፕ መጨመር ብንፈልግ እንዴት ነው ማምጣት ምን ይችላል የሚለውን ላሳያችሁ እዚህ ላይ ከመጣችሁ በኋላ ምን እንደምታደርጉት እዚች ጥግ ላይ የሶስት ሰረዝ ምልክት አለ እሱን ክሊክ ታደርጋላችሁ ክሊክ ካደረጋችሁ በኋላ እዚህ ወደ ታች ተመጣላችሁ open chrome web store ምትል ነገር አለች እሷን ክሊክ እናደርጋለን ክሊክ ስታደርጉ አውቶማቲካል ዋይት የሆነ ፔጅ ይመጣል ማለት ነው ይሄኛው ክሮም ዌብ ስቶር ይባላል ማለት ነው የክሮም ሶፍትዌሮች በአጠቃላይ በብዛት እዚህ ላይ ነው የምታገኙት ማለት ነው በጣም ጠቃሚና ኢምፖርታንት የሆኑ ሴታፖችን ክሮም ኤክስቴንሽን ላይ ማግኘት ትችላላችሁ ማለት ነው እሺ በዛሬ ቪዲዮአችን እኔ የምጠቀማቸውን 10 ብራውዘሮችን የማሳያችሁ ይሆናል ማለት ነው አብራችሁን ቆዩ የመጀመሪያው ዳርክ ሪደር ይባላል እዚች ጋር የምትመለከቱት ማለት ነው ይሄኛው ዳርክ ሪደር ይባላል ይሄ ጥቅሙ ምን እንደሆነ ላሳያችሁ በመጀመሪያም ሶፍትዌሩን እንዴት ኢንስታል ለምታረኩ ላሳያችሁ እዚ ክሮም ዌብ ስቶር ላይ መጣችሁ ዳርክ ሪደር ብላችሁ ተጽፋላችሁ ዳርክ ሪደር ብለን ሰርች ስናደርግ ያመጣልናል እዚህ ጋር ማለት ነው ትንሽ እንጠብቀዋለን ዳርክ ሪደር ብለን ሰርች ስናደርግ እዚህ ሁለተኛው ላይ የሚመጣው ነው እሱን ክሊክ እናደርጋለን እንደምትመለከቱት 3 ሚሊዮን ሰዎች ይጠቀሙታል ማለት ነው ይሄን ሴታፕ ከዛ እኔ እዚህ ጋር አድ ስላደረኩት እናንተ አድ የሚል በተን ነው የሚመጣው እሱን አድ ካደረጋችሁ በኋላ መጠቀም ትችላላችሁ ማለት ነው ከዛ በኋላ ምንድን ነው የሚያደርግላችሁ ለምሳሌ እዚች ጋር ይሄ አለ እዚህ ጋር ክሊክ ታደርጋላችሁ አድ ካደረጋችሁ በኋላ ከዛ ኦን ስትሉት ሙሉ የምትገቡበት ዌብሳይት በሙሉ ብላክ ይሆናል ማለት ነው ማንኛውም ዌብሳይት የምትገቡበት ዌብሳይት ወደ ብላክ ይቀየራል ማለት ነው እንደምትመለከቱት ሁሉ ዌብሳይት ብላክ ሆኗል ማለት ነው ይሄ ደግሞ በጣም የሚጠቅመን ለምንድነው አይናችንን አይጎዳም ማለት ነው ብዙ ጊዜ ኮምፒውተር ላይ ለምናሳልፍ ሰዎች ይሄ በጣም ይጠቅመናል ብዬ አስባለሁ ስለዚህ እዚህ ጋር ኦፍ ስታደርጉ ዋይት ይሆናል ኦን ስታደርጉት ሙሉ ዌብሳይት የምትገቡበት ዌብሳይት በሙሉ ብላክ ይሆናል ማለት ነው የመጀመሪያው ይሄ በጣም ጠቃሚው 3 ሚሊዮን ሰዎች የሚጠቀሙ ሴታፕ ነው ማለት ነው ይሄንን ተጠቀሙት እሺ ሁለተኛው ጎግል ትራንስሌተር ነው ጎግል ትራንስሌተር ይሄንንም እንደተለመደው ወደ ኋላ እንሄድና እዚህ ሰርች በተኑ ላይ ጎግል ትራንስሌተር ብለን እንጽፋለን ጎግል ትራንስሌተር
ጉግል ትራንስሌተር ብለን ስንጽፍ ይሄውና ጉግል ትራንስሌተር ብለን ሰርች በተን ላይ እንጽፋለን 10 ሚሊዮን ሰዎች ይጣቀሙታል ማለት ነው 10 ሚሊዮን ሰዎች ይሄ በጣም ኢምፖርታንት ነው በጣም አስፈላጊ ነው ማለት ነው ስለዚህ እኔ አድ ስላደረኩት እናንተ አድ ሚለውን በተን ተነኩትና አድ ታደርጉታላችሁ እንደምትመለከቱት እዚህ ላይ ይመጣል ማለት ነው ከዛ ምንድነው የምታደርጉት ኢንስታል ካደረጋችሁት በኋላ ለምሳሌ የምትፈልጉትን ቴክስት እንደዚህ ድራግ ስታደርጉት እዚች ጋር የጉግል ትራንስሌተር በተን ተመጣለች እሷን ክሊክ ታደርጋላችሁ ክሊክ ስታደርጉት ከዛ በመትፈልጉት ላንጉዌጅ ትራንስሌት ያደርጋል ማለት ነው ማንኛው ነው ዌብሳይት እንደዚህ ድራግ አድርጋችሁ ላንጉዌጁን መቀየር ይችላል ማለት ነው አሁን ኔትወርኩ ትንሽ ስለሚያስቸግር ነው ይሄው እንደምትመለከቱት ወደ አማርኛ ቋንቋውን ቀይሯል ማለት ነው ወደምትፈልጉት ቋንቋ እዚህ ጋር ወደ አረብ መቀየር ከፈለጋችሁት ወደ አረብ ሰርች አድርጎ ይቀይራል ማለት ነው እኔ አማርኛ ስላደረኩት ነው ወደምትፈልጉት ቋንቋ መቀየር ትችላላችሁ ማለት ነው ይሄ ሁለተኛውና በጣም ጠቃሚ ነው ማለት ነው ሌላ ሶስተኛው ማሳያችሁ ደግሞ እዚህ ጋር ማካፍ ዌብ ብራውዘር የሚባል ነው ሌላ ሶስተኛው በጣም ኢምፖርታንት እና በጣም ጠቃሚ ማካፍ ዌብ ብራውዘር ይሄንን ደግሞ እንዴት እንደምትጭኑ ላሳያችሁ ዌብ ብራውዘሩ ላይ ሄዳችሁ ወይም ክሮም ኤክስቴንሽን ላይ ሄዳችሁ ማካፍ ዌብ አድቫይዘር ብራችሁ ብጽፉ ይመጣላችኋል ይሄኛውንም ሴታፕ 10 ሚሊዮን ህዝብ ይጣቀመዋል ማለት ነው ይሄ በጣም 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 ኢምፖርታንት የሆነ አንደኛ የሆነ ሴታፕ ነው አድ ታደርጋላችሁ አድ በተን ሲመጣላችሁ ማለት ነው ስለዚህ ይሄ ጥቅሙ ምን እንደሆነ ላሳያችሁ ክሊክ ስታደርጉት እንደምትመለከቱት እስካሁን እኔ የምጠቀማቸው ዌብሳይቶች ከተጠቀምኳቸው ዌብሳይቶች 2.7k ወይም 2700 የሚያሉ ዌብሳይቶችን ሰርች አድርጌያለሁ ወይም ቪዚት አድርጌያለሁ ከዛ ውስጥ 33 መጥፎ ዌብሳይቶችን ብሎክ አድርጓል ማለት ነው ይሄ ሶፍትዌር ማለት ነው ስለዚህ ኮምፒውተራችሁ ሃክ ከመደረግ በጣም በጣም የሚጠብቅ ሶፍትዌር ነው ይሄንን ሶስተኛ ደረጃ ላይ ለምን እንዳስቀመጥኩት ነው እንጃ የመጀመሪያ ደረጃ ነው ይሄኛው በጣም አሪፍ ሶፍትዌር ነው ስለዚህ እንድትጠቀሙት በጣም መክራችኋለሁ በጣም አሪፍ ነው ማካፍ ዌብ አድቫይዘር ነው ሃክ እንዳትደረጉ በጣም ይጠቅማችኋል ሌላኛው አራተኛው ደግሞ ግራመርሊ የሚባል ነው ይሄኛውንም ሄዳችሁ ኤክስቴንሽን ላይ እዚህ ሰርች ባሩ ላይ ግራመርሊ ፎር ክሮም ብላችሁ ስትጽፉ ይመጣላችኋል እንደምትመለከቱት ይሄንንም 10 ሚሊዮን ሰዎች ይጣቀሙታል ማለት ነው በጣም አሪፍ ሶፍትዌር ነው ይሄ ደግሞ የሚጠቅመን ለምንድነ ታቃላችሁ ለምሳሌ እዚህ ጋር ማንኛውንም ጽሁፍ ሄዳችሁ ጎግል ላይ ስትጽፉ ግራመሩን ያስተካክልላችኋል ማለት ነው በጣም አሪፍ ነው እዚህ ጋር ስተት ካለው ግራመሩ ስተት ካለው ስተቱን ያርምላችኋል እያንዳንዱን ኮማዎችን እና እያንዳንዱን ግራመሮችን የሚያስተካክልላችሁ ምርጥ ሶፍትዌር ነው እንደምትመለከቱት እዚህ ጋር ምንም ስተት የለም ስተት ሲኖረው እዚህ ጋር ምን ያህል ስተት እንዳለው ሙሉ ነገር ያሳያችኋል ማለት ነው እንደምትመለከቱት አሁን ምንም የግራመር ስተት የለውም ማለት ነው ይሄ በጣም አሪፍ ነው ማለት ነው ስለዚህ በአራተኛ ደረጃ ይሄን ግራመርሊ የሚለውን ሴታፕ አውርዳችሁ መጠቀም ትችላላችሁ በጣም አሪፍ ነው አምስተኛው ደግሞ እዚህ ጋር የምትመለከቱት ነው ይሄኛው ደግሞ ጂሜላችን ወይም በጂሜላችንን አብዛኛው ጊዜ ኢሜላችንን አብዛኛው ጊዜ የምንጠቀም ሰዎች በጣም ይጠቅመናል ብዬ አስባለሁ ኢሜል ሲገባላችሁ እንደምትመለከቱት እዚህ ጋር ያመጣላችኋል ማለት ነው ምን ያህል ኢሜል እንደገባላችሁ ኢሜል አዲስ ኢሜል ሲገባላችሁ ደግሞ በኢሜላችሁ ላይ ኮምፒውተራችሁ ላይ ሳውንድ ያሰማል ማለት ነው በስልካችን ሜሴጅ ሲገባልን ድምጽ እንደሚሰጠን እንደዚሁም ደግሞ ኮምፒውተራችን ላይ ድምጽ ይሰጠናል ማለት ነው ኢሜል ገብቶልሃል የሚል የኖቲፊኬሽን ሳውንድ ያመጣልናል እሱም በጣም አሪፍ ሴታፕ ነው ማለት ነው እሱንም በአምስተኛ ደረጃ አስቀምጨዋለሁ በጣም እኔ ከመጠቀማቸው ሴታፖች መካከል የመጀመሪያው እሱን አውርዳችሁ መጠቀም ትችላላችሁ ማለት ነው እዚህ ጋር ኔትወርኩ ያስቸግረኝ ነው
gmail ብዬ ስጽፍ ይሄው እዚህ ጋር checker+4gmail ሚለው ሴታፕ ነው። እሱን ክሊክ ስታደርጉት ታገኛላችሁ። ከአንድ ሚሊዮን በላይ ሰዎች ይጠቀሙታል። በጣም አሪፍ ሴታፕ ነው። እሱንም ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን በአምስተኛ ደረጃ አስቀምጫለሁ። ሌላኛው ደግሞ እዚህ ጋር ስፒድ ቴስት ነው። ይሄኛው ደግሞ የክሊክ ስታደርጉት ዋይፋይያችሁን ስፒድ ምን ያህል እንደሆነ የምታውቁበት ነው ማለት ነው። እሱን ስፒድ ቴስት ብላችሁ ኤክስቴንሽን ላይ ሄዳችሁ ሰርች ስታደርጉ ይመጣላችኋል። ከአንድ ሚሊዮን በላይ ሰዎች ይጠቀሙታል ማለት ነው። በጣም በጣም አሪፍ ሴታፕ ነው ማለት ነው። ስለዚህ አሁን የምጠቀመውን የኢንተርኔት ስፒድ ሰርች አድርጎ ይነግረኛል ማለት ነው። ስለዚህ ይሄኛው በጣም አሪፍ ሴታፕ ነው። አውርዳችሁ ተጠቀሙት። ኢንተርኔታችሁን ስፒዱን ይነግራችኋል ማለት ነው። ይሄን በስድስተኛ ደረጃ ያስቀመጥኩት ነው ማለት ነው። እሺ ሌላኛው ደግሞ እዚህ ጋር ሜጋ። ይሄ ደግሞ ምንድነው የሚጠቅመን? ሜጋ እንደምትመለከቱት ይሄ 70 GB ፍሪ ቦታ የሚሰጠን ሴታፕ ነው። 70 GB ፍሪ ቦታ የሚሰጠን ሴታፕ ነው። እሱንም ክሮም ኤክስቴንሽን ላይ ሄዳችሁ ሜጋ ብላችሁ ብትጽፉ ይመጣላችኋል ማለት ነው። እዚህ ጋር ሜጋ ብለን እንጽፋለን ይመጣልናል። ሜጋ ብላችሁ ብትጽፉ ይመጣላችኋል። ይሄኛው ኦንላይን ሰርቨር ማለት ነው። ኦንላይን ሰርቨር ነው ሜጋ። በሌላ ጊዜ በሰፊው ይዤላችሁ መጣለሁ። በጣም አሪፍ ነው። 70 ጂቢ ፍሪ ይሰጣችኋል ማለት ነው። በጣም አስተማማኝ የሆነ የምትፈልጉትን ፋይል እዚህ ላይ ታስቀምጣላችሁ፣ እስከ 70 ጂቢ ድረስ ማለት ነው። ይህንን በቀጣይ በሰፊው በደንብ ይዤላችሁ መጣለሁ። 70 ጂቢ ለስልካችሁም አለ፣ ይህንን መጠቀም ትችላላችሁ ማለት ነው። እስከ 70 ጂቢ ፋይላችሁን አፕሎድ ማድረግ ትችላላችሁ። በፈለጋችሁ ሰዓት ዳውንሎድ እያደረጋችሁ መጠቀም የምትችሉበት አሪፍ ሴታፕ ነው ማለት ነው። ይሄን በሰባተኛ ደረጃ አስቀምጫለሁ። እሺ ስምንተኛ ደግሞ ምናየው ሶሻል ብሌድ ይባላል። ይሄንን ሜጋ ታይፐርሱ ይሄው ሜጋ ሴታፑ ይሄው እንደምትመለከቱት ከፍቷል። እኔ አፕሎድ ያደረኩት ፒክቸሮች አሉ እንደምትመለከቱት። እዚህ ላይ እንደዚህ ኖርማል በቃ ገብታችሁ ማየት ትችላላችሁ። ሙሉ ፒክቸር የምትፈልጉትን እስከ 70 ጂቢ ድረስ ማስቀመጥ የምትችሉበት ሴታፕ ነው። አሪፍ ሰርቨር ነው ማለት ነው። ይሄን ይመስላል ማለት ነው። ሌላኛው ሶሻል ብሌድ ነው። የሶሻል ብሌድ ዩቲዩበሮች የሚጠቀሙት ነው ማለት ነው። ይሄኛው ሶሻል ብሌድ ብላችሁ ክሮም ኤክስቴንሽን ላይ ሄዳችሁ ሰርች ስታደርጉ ይመጣላችኋል ማለት ነው። እሱንም ዳውንሎድ አድ አድርጋችሁ ወደ ክሮም ላይ መጠቀም ትችላላችሁ። ሌላ ይሄኛው የሚጠቅመን ለምንድን ነው? ሶሻል ብሌድ ዩቲዩብ ቻናሎች ምን ያህል ይከፈላቸዋል፣ ቪዋቸው ምን ያህል ነው፣ ምን ያህል ራንክ አላቸው የሚለውን የምታውቁበት ነው ማለት ነው። ሳይን አፕ ካደረጋችሁ በኋላ ይመጣል። ይኸውና እዚህ ጋ ማንኛውም ዩቲዩብ ላይ ስትገቡ እንደምትመለከቱት በእኔ ላሳያችሁ በወር ውስጥ ማክሲመም $4 እና እስከ ሚኒመም $4 ማክሲመም እስከ $72 ድረስ ታገኛለ ይለኛል። ይሄ ልክ አይደለም ግን ያው አናላይዝ አርጎ ከቪው እና ከቻናሉ እይታ አንጻር አይቶት የሚሰጠው ራንክ ነው። በአመት ደግሞ ይሄን ያህል ያገኛል የሚለውን ያሳያል። ሰብስክራይበር ራንክ፣ የቪዲዮ ራንክ እና የቻናላችንን ራንክ የምናውቅበት አሪፍ ሶፍትዌር ነው፣ አሪፍ ሴታፕ ነው ማለት ነው። ይሄንንም አላደርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን በስምንተኛ ደረጃ ያስቀመጥኩ ነው። ሶሻል ብሌድ ከ40,000 በላይ ሰዎች ይጠቀሙታል። እሱንም ዳውንሎድ አድርጋችሁ አድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ ሌላኛው ደግሞ ቲዩብ በዲ ነው። ይሄን ከዚህ በፊት ብዙ ቪዲዮዎችን ሰርቻለሁ፣ እዛ ላይ ገብታችሁ ማየት ትችላላችሁ። ቲዩብ በዲ ማለት ቻናላችንን ይበልጥ የሚያሳድግልን የዩቲዩብ ቻናል ነው። ከሌሎች ዩቲዩበሮች አንጻር ማየት ትችላላችሁ። እና ቲዩብ በዲ ሌላው ተጨማሪ ፊውቸሮች አሉት። የራሳችሁን እንትን ሰርተፊኬት ይሰጣችኋል።
እሱንም ማግኘት ይችላልላችሁ ቲዩብ ባዲ ማለት ነው። ሌላኛው ከቲዩብ ባዲ ጋር ተመሳሳይ ሆነው 10ኛው ቪዳይኪው ነው። ቪዳይኪውም እንደዚሁ የዩቲዩብ ቻናላችሁን ለማሳደግ የሚጠቅም አሪፍ ሴታፕ አሪፍ ሶፍትዌር ነው። እሱንም ጭናችሁ ማየት ይችላልላችሁ ማለት ነው። ስለነሱ ይበልጥ ማብራሪያ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ ገብታችሁ ማየት ይችላልላችሁ ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ጥያቄ ሐሳብ ካላችሁ ከታች ባለው ግሩፕ ላይ ወይም በቴሌግራም ቻናሌ ላይ አካውንቴ ላይ ገብታችሁ መጠየቅ ትችላላችሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።